በአጭር ዓመታት ውስጥ አገሪቱ ነደደች ብዛት ነደች ጥቂት ሰዎች ቤት ሰርተዋል የሚሊዮኖች ቤት ፈረሰ ጥቂት ሰዎች እህታቸውን አሜሪካ ልከዋል ብዙዎች እህታቸው ተደፈች ይህንን አትወዳቸው ነጭ አትወድም አፍሪካዊነት ኢትዮጵያዊነት ነው የሚያጠቃ አዎ መቀየር ትፈልጋለ የስ ግን ብዙ ነገር ይዘውባል አዎ ቱ ንጅ ሲስተም ዩሄት ማስተሪት ይለኛል ቆሎ ነው ለማደር ምንም እኮ ችግር የለብን በናያት ሰው ሲወድቀን ይነወኩ በጣም ከባድ ነው እኔን ማለት ይሁን ለዛ ስትገባ ገና ኢትዮጵያዊ ኮንክ ሽልማት ይሰጣል ስጦታ የኛ ባንዲራ ማአከል ላይ ነው ያለው በአንዱ ብላው ገብተው ቼክ ያርጉት አሁን እኛ ሀገር ምን አይነት አመለካከት አለ እኔ በጣም የተዋጋኝ የከበደኝ ምናልባት ሌሎች ሰዎች ከብዷቸው የሆነ አሁን አላቅም እኔ ግን ከብዶኝ ነበረ ምንድን ነው ድሃም ስትሆን በዙሪያ ያሉ ሰዎች የመጨረሻ መናጢ ነው የሚያደርጉ እውነት ድሃም ስትሆን በልተ የምታደራ ይመስላቸውም አንተ ኮ የልጆችን ትምህርት ቤት ከፍለ ሚስትን አስተዳድረ ቤኪ ላይ ከብላ እየኖርክ እኮ ነው ግን ጅንስ አቀይርም ጫማ አቀይርም ግን እኮ በቃ ብድር እኳ አልጠየክም አለመንክም ግን ምንድ መቼ ነው ያልፍላ አንተ ይሏል ምንድ ነው ው ከለ ከኩን እያከ ከብላ ላል ሰው በቃ ሰው ከድህነቱ ዝቅ አርጎ ነው የሚያስበ ድግ ሱሉ ላይ ይችላል መዋጮ አይጠራ አይነግርም የሆነ ነገር ሆነ አይሱ ምን አቅም አለሁ ታውጥ ሱ የእሱን እኔ ከፍላለሁ ምናም ይላል በቃ ያሸማቅቃል ከድህነትህ በታች ነው የሚያስብህ ከዛ ደግሞ ትንሽ ማግኘት ጀመርክ ትንሽ ማግኘት ጀመርክ ስራ ጀመርክ ቪትስ ገዛ የሆነ ነገር አረግ ከዛ ከቪትስ ወደ ምናልባት ሴቻሪያስክ ቤት ሰራህ ከዛ በኋላ የሆነች መኪና ከፍ አለች ምናም አንተና እግዚአብሔር የምታቁት ሚስጥር አለ ማለ ነገር ሚስጥር ምን እንደሆነ ትንሽ በቃ ሳንቲም አለ ልብስ ቀየርክ ወዝ ተቀየረ ያው ምግቡ ሲቀየር ወዝ ይቀየራል ገላ ሆድ ቢያብል ገላ ይመስክድ ይላል አበሻ እውነቱን ነው እና ልክ ስትቀየር ገና ስራ ከጀምር ሁለት ዓመት ነው ጠቅላላ በዙሪያ ያለ ሰው ሀ ዓመት ቢዝነስ የሰራ ሰው ያለውን ገንዘብ እንደምታገኝ ነው የሚያስበው በዙሪያ ያለ ሰው ከዛ በኋላ ቸገር የምጥል አይቀበል በጣም ብዙ ገንዘብ ኖሮ እንደሰሰትክበት ነው የሚያስበው በፍጹ አይረዳ በአንተና በእግዚአብሔር መሀል ያለው ሚስጥር ምን መሰለ ሰው ሶስት ዓመት እኔ አሁን የምነዳው መኪና ፕራዶ ነው የዛ ላይ የኔ አስተዋጽኦ ግን ስድስት መቶ ሺ ብር ነው የባንክ ነው ባንክ ነው የገዛው ይህን መኪና አንድ ወር ክፍያ ባቆም እንገናኛለ ታክሲ ላይ ሰልፍ ላይ ማለት ነው ምን ማለት ነው በጣም ብዙ ሰው በሶስት ዓመት ቢዝነስ ቪኤት ሲነዳ ታየዋለ እንትን ጀመርኩ ይልል ፎቅ ጀምሬ ይልል ፋብሪክ የእሱ አደለም የፈለቀውን አብሬሽ እኔ እናንተ እንውጣ በመስኮት የፈለቀውን ዘመናዊ መኪና አስቁመን እስኪ ሊብሬ ያሳየኝም በሉ የለም ባንክ ነው የፈለገ ቢሊየነር ነ ማወራ ይወል ሁለት ነገር ነው ሳይገባ ይቀርተዋለ ባለሀብቶች ብሩ ቢኖራቸው ራሱ በብራቸው ፎቅ አይሰሩ በብራቸው ቤት አይገዙም ለምን ሪስኩን ባንክ ሼር እንዲያረጋቸው ይፈልጋሉ ኤሪባዲ በባንክ ነው የሚንቀሳቀስ እኔ ይህን በግልጽ ለምን መሰል ለምሳሌ እኔ ጓደኛ ለኩ ያይ ነው ምናምን ከኔ ቀድሞ ነው ስራ የጀመረው አስር ዓመት እየለፋ ነው የሆነ ሱቅ ነገር ወይ ንጻመት ከፍቶ እያለ ነው ምናምንና እኔ በፕራዶ ሲሄድ ሰዎች ያዩና የውሸቱ ከኋላ ተነስቶ በፕራዶ ሄዳለ አንተ ዚ በቪት ስትንኮራኮራል ሞራሉን ይነኩታል ቪት ሱ ኮ ነው አይገርምም አይገርምም የሆነ ችግር ቢገጥመው መሸጥ ይችላል እኔ አልችልም አይነ እያየ ፕራዶ እንደቆመ ነው ችግሬን የምጋፈጠው ሀብት በሁለት አይነት መንገድ ይመጣል አንደኛው በሌብነት ነው ሁለተኛው በብድር ነው በቃ አሁን እንደነገርኩ ነው አሁን ማናችን ለምሳሌ አላቅም አባት ፕራዶ የለም የራስ ምን አለ የራስ ማተጃለ በቃ ለምሳሌ ትመቻለ አሁን ባጃጅ ከሌለ አሪፍ እኔና አንተ በምንድን መሰለ ምንለያዩ ወይም ደግሞ ያላቸው ምንላቸው የምናያቸው ሰዎች በሁለት መንገድ ገንዘብ ይመጣል አንደኛው ህሊናቸውን ሸጠው ለህዝብን በሚበድል መንገድ በቃ ባላቸው ነገር ተጠቅመው እየገፈፉ እየተጋፉ ቪት ሊነዱ ይችላሉ ፎቅ ሊኖራቸው ይችላል እሱ ማንም አይደንቀው አንተና እኔ በምን መሰለ ካሜራ ካሜራማን እኔ የማገኘውን ገንዘብ በሙሉ ስራዬ ስለማወጣ ሳገኝ ኮምፒውተር ነው የምገዛው ሳገኝ ማይክ ነው ምገዛው ሳገኝ ሾው ነው የምቀርጸው የመሱድን ሾው ዱባይ ሀረር መቀሌ የደበትን ሾው ለመቅረጽ ለ27 ደቂቃ ቪዲዮ ሁለት ሚሊዮን ብር አውተናል እኔ ያንን ማድረግ አግኝተኛ? አግኝተኛል ስለማረክ ቋሚ ገቢ የማያቋርጥ ባንኩ ያንን ያውቃል ቢዝነስና ልጅን እኔ እንደ አንድ ነው የማየው የቢዝነስ ሀሳብ አለ ሀሳቡ ማለት የአባት ዘር ወይም የእናት ዘር እዚር በተፈጥሮ የሰጠን ዘር አላል ውስጣችን ብዙ ሰዎች ያንን ዘር ወደ ልጅ ሳይቀይሩት ቀርተዋል አይደል ሀሳብም ወደ ተግባር ካልቀየርከው በቃ አይታወቅም ስም አይኖረውም አይታወቅም ገብቷል እግዚአብሔር የሰጠህን ዘር ሀይሉን ፓወሩን አንታሁን እስካልወለድ ካታቀውም ገብቷን ልክ ሀሳብን ግን ስትወልደውና ወደ ቢዝነስ ስትጀምረው ህይወት ይዘራል ብዙ ሀሳብ መቶልናል እስከ ዛሬ ንቀነዋል ትተነዋል አንዱን ሀሳብ ፓወሩን የምናቀው ሀይሉን የምናውቀው ሲወለድ ነው ልጁ ለመወለድ ግን ዘጠኝ ወር ያስፈልጋል እናት ዛሬ ፀንሳ ዛሬ አትወልድም ሀሳብ ዛሬ መትወልድ ዛሬ ቢዝነስ አይጀመርም። ገብቷን ዘጠኝ ወርም ይሁን አመትም ይሁን እያብላላው እያጤንከው እየተከታተልከው እየተንከባከብከው ነው እንጂ ዝም ብላ ሀሳብ ዛሬ መጥቶ የዛሬ ዘጠኝ ወር ቢዝነስ ስለጀመር አይሆንም እናት አርግዛ ዝም አትል ማር ክት መድኝ ሄዳ አቀማመጡ ትክክል ነው ወይ ምናምን ክትትል ነው የቢዝነስን አይዲያ በደም ፈርታይል የሆነ ቦታ ላይ ለመውለድ ገባ ዝም ብሎ ይወለዳል አሁን ቤት ውስጥ አይወለድም እኳሁ ተከልክሏል በባለሙያ ነው የሚወለደው ቢዝነስኛ ዝም ብለን ምንወለሆነ ቤት እንከራይ ሽሮ ያዋጣል በቃ እኛ ባለሙያ ማክረን አሰልጣኞች ጋር ሄደን የቢዝነስ ስልጠና ወስደን ፕሪፓሬሽን አድርገን ልክ ይወለዳል አይደል ከተወለደ በኋላ በቃ ልጄን አንድ ዓመት ሙሉ አጥፍቸዋለው ተጨማሪ ምግብን በልቷል በቃ ይጡረኝ ይባላል ጊዜ አለው እዛ ጋ እስከሚደርስ ቆሞ ይሄዳል በአንድ አመቱ አይሄድም አይገርምም አይድም ለመቀመጥ ሶስት ወር አጥፍታ ናት አይቀመጥም ልጅ አንተ ስድስት ወር ጠብቶ ምናምን የሚቀመጠው ለመቀመጥ መቀመጥ ብርቆ ነው ማለት ነው አይቀመጥም ከዛ ዳዴ ብሎ ኦሞ ሄዱ ለመናገር ሁለት ዓመት ይፈጅበታል ልጅ እንደተወለደ ለምንድ ነው አባቴ ማይለኝ እ ይቅር በቃ ትላለ ገብቷል ከዚ በአምስት ዓመቱ ምን አባቱ ነው ሰርቶ አይመጣም እንዲ ልጅ እን ራሱ ነጪ እንኳን የዳይፐሩን አይችልም እን ምን የልጅ አተሳካልኝም ትላለ ቢዝነስ እንደዚህ ነው አጭ ኢንቨስት ማድረግ አንፈልግም ኢንቨስት የምናደረገው የሶስት ወር ኪራይ ነው የስድስት ወር ኪራይ ነው ወይም አንድ ካሜራ ገዝተን እንጀምርና ከዛ እንዴ ራሱን አይችልም እንዴ አይከፍልም እንዴ ቤት ኪራይ በቃ ይዘጋ ሌላ ልቅፈት ልክ የአምስት ዓመት ልጅ እንዲ አይጦረኝም እንዲ ሌላ ልውለድ እንደማለት ነው ከዛስ አስራ ስምንት ዓመት ሞልቶት ራሱ ልጅ ላይጦረ ይችላል ቢያንስ ራሱን ከቻለ ጥሩ ነው አሁን ምን ልል መሰለ ባጭሩ እኔ ስቲል ኢንቨስት እያርኩ አልቆምም ራሱን አልቻለም ዶንኪቲ ራሱን አልቻለም በሁለት ምክንያት ነው አንደኛ እኛ በቃ አሁን ያለበት ሌብል በቃ ከዚህ በኋላ ስ ይምጣና ቤት ንስራ ቤት ንስራ አላልኩም በጣም ብዙ የመሬት ምርጥ መሬት አግኝ ችል ሁለት ሚሊዮን ብር ግዣት ነ ያዣት ሲጀመር ሁለት ሚሊዮን ኖሮኝ ያቀም በካሽ ደረጃ ማለት ነው ግን ይቆማል ዶንኪቱ ቀጥታ ነው የሚቆም ልክ ቤተክርስቲያናችን አናት ላይ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሰጎን እንቁላል ይደረጋል ሰጎን እንቁላሉ የሚፈለፈለው በማየት ነው አደለ ከዛ ካላ ዞር ብላ ከሄደች ይገማል ይባላል ሶ እግዚአብሔር አምላክ ቤተክርስቲያን የሰው ልጆችን እንደዚህ ነው የሚያይን አራት ሰዓት በቃ ተስፋ የለንም ነው ትርጉሙ እኔ አንድ ወር ከቢዝነሴ ላይ ይችል ሌላ ነገር ባደርግ ተበላ ገማ በዚህ ደረጃ ሴንሲቲቭ ነው ግን አም ሀፒ ምን ማለት ነው የእኔ ብራንድ ቫሊዩ ኮሜዲያን ሸቱ ለኢንተርቪው ትፈልገዋል የዛሬ አምስት ዓመት መጥቼ ህልም አለኝ በእናት አብራም ፖድካስት ላይ ነው ለአውራ ህልም በጣም የሚገርም ህልም አለኝ እንደው በቃ ቪዩ ታገኛለ አይሰራማ ዛሬ ግን ጥሪው ራሱ ግብዣው ከአንተን ይመጣል የእኔ ብራንድ ቫሊዩ የጨመረው ቤት ስላልሰራው ይሄኔ መሬት ገዝቼ ብዙ ቤት ያለው ሰው አለ ለምን አመት ታጠይቁ ፎቅ አለኝና ኢንተርቪው አርገኝ ቢል ታረጋለ አታረግም አየ የእኔ ብራንድ ቫሊዩ ከቀን በቀን እያደገ እያደገ አሁን ለምሳሌ ዶንኪ ቲዩብን ልሽጥ ብል በቃ እኔ ቤት ያስፈልገኛል አፓርታማ ልግዛ አሁን አፓርታማ 25 ሚሊዮን ብር ነው ባለአንድ መኝታ ምናምን አንዳንድ ቦታ ልግዛ ብል 25 ሚሊዮን ብር አይሸጥም ዶንኪ ቲዩብ በላይ ያወጣ ይሸጣል በላይ ለሰው አይታይም እኔ የምሰራው ቤት ለሰው አይታይም ኢንቨስት ስታደረግ ለሰው አይታይ አንተ ምርጥ ሬስቶራንት እየገነባ ነው ብር ስታገኝ ሶፋ ስትጨምር ብር ስታገኝ ቀለም ስትቀባ ሰው መቼ ነው አንተ ቤት የምሰራው ይላል ሁለት ግንባታ በአንዴ በቃ ለሁለት ጌታ መገዛት ሶ የገንዘብ ኮንሰፕት የእኔ የገንዘብ ኮንሰፕት ኤቭሪዴ ኢንቨስት እያደረጉ ትልቅ ብራንድ መገንባት ነው ከዛ በኋላ ትልቁ አላማዬ የኢትዮጵያን ሚዲያ በአሁንታዊ መንገድ መቀየር የኢትዮጵያ አጠቃላይ ሚዲያ ሚዲያ የተባለ ኢትዮጵያ ውስጥ መቀየር አለበት ወደ አዎንታዊ መንገድ ማለት ነው ምን ነው እኔ ኢትዮጵያ ለኢትዮጵያ ስብራት ስብራቶች አሏት አንዳንድ ቦታዎች ላይ ለምሳሌ በሚሊዮን የሚቆጠሩ ሰዎች ተርበውብናል ብዙ ሰው ተፈናቅሎብናል ብዙ የምንወዳቸው እህት ወንድሞቻችን በሁሉም ክልል ያሉ ሞተውብናል በተለያየ ምክንያት በወባ የሚሙት በጦርነት የሚሙት ወባ ሰው ሊገሉ አይገባም ነበር ጥይትም ሊገሉ አይገባም ነበር አለ ስለዚህ ይሄ ሁሉ ስብራት የመጣው ብዬ ማምኖኔ ስደመድመው በሀሳብ ነው ሀሳብ ደግሞ የሚሰራጨው በምድ ነው በሚዲያ ነው ሀሳብ ከተስተካከለ በወባ የሚሞተውን ሰውዬ እኮ ስለ አጎበር ሀሳብ በመስጠት አጎበሩን አውጥቶ በጎን የሚሸጠውን ሙሰኛ ሰውዬ ደግሞ የሙስና እንክፋት በማስተማር ሁሉንም ነገር በሀሳብ ፊክስ ማድረግ ይቻላል ጦርነት በሀሳብ ነው የተጀመረው ዘረኝነት ከየት ነው የመጣው ከሀሳብ አለ ዘረኝነት ጆሮ ነው እንዲ አብሮን ተወልዷል አፍንጫ ነው ሰውነታችን ላይ ያለ አብሮን ተወልዷል የት ነው ያለ የት ጋር ነው አሁን ዘረኝነትህን አሳይም ብለ እኮ አትነከው ዘረህን አሳይም ብለ አትነካውም አይገርም ደም ውስጥ ኤ ቢ ኤ ቢ ኦኖ እንጂ ኦሮሞ አማራ ትግሬ ጀርመን አይሁድ የሚል ነገር የለም ዲኤንኤ ውስጥ የለም ዘረኝነት ሀሳብ ነው ክፋት ሀሳብ ነው ጥላቻ ሀሳብ ነው ይገርማል ምድር ላይ ጥላቻ ከሆነ ጥላቻ እንካልኝ እስቲ በና አብሽ ጥላቻ እዚህ ቢሮ ውስጥ ምኑ ጋን ያለው በናተ ብርጭቆስ ብንቀዳው ይቻላል ሀሳብ ሲወለድ በጦርነት ከተወለደ ሬሳ መቁጠር ይቻላል ጥላቻ ሲወለድ በዘረኝነት ከተወለደ የተቃጠለ ፎቅ መቁጠር ይቻላል ግን ሁሉም ሀሳብ ነው ሀሳቡ ግን የተዘራው በሚል ነው አንተ ቆይ በጣም ብዙ ሰዎችን ዘረኛ ለማድረግ እኮ በየቤታቸው ይዞርክ ያንኳኩ አስክትነግራቸው 50 አመት ይፈጃል እንዴ ባንዴ እንዴት ሰው ዘረኛ ሆነ ባንዴ የሁሉ ሰው ክፋትን አሰብ እንደት እዚህ ሁሉ ሰቆቃውስ ውስጥ ሊገባ ቻለ ሀሳቡን ያን በፍጥነት ያደረሰልን ፈረስ ምንድን ነው ሚዲያ አሁን ሚዲያው ነው ኢትዮጵያን የሰበራት ብዬ ነው ማመ ሰብሯታል በ አድቅቋታል ብዙ ሰው ተሰብሯል እቤትህ መቶ ቤትህን የሚያቃጥል እህትን የሚደፍር ሰው የመጣው እቤቱ ቁጭሎ በሰማው ሀሳብ ነው የሰማው በሚዲያ ነው አለቀ አንተ ሄደ አልነካው ምን አረከው አንተ አታቆም ሰውየሆ ሰውየ ያውቃል በምን በሀሳብ በምን ደረሰ በሚዲያ ሚዲያ ከተስተካከለ የኢትዮጵያ ችግር በሁለት መልክ ይፈታል አንደኛ አውንታው ሀሳብ አየሩን ከሞላው ቤትን ሊያቃጥል የሚመጣው ሰው መቶ በደቦ አግዞ ቤትን ሰርቶለ ይሄዳል እህት ሊደፍር የመጣው ሰውዬ ይሄ ለእህተ የመማሪያ ስክሪፕቶ ሰጥቶ የታመሙናትን አሳክሞ አለቀ አለቀኛ የውጭ ጭራታ ያስፈልል ሌላ ብዙ ገንዘብ የሚታረስ መሬት አለን የሚገርም አየር አለን እኔ በነገራችን ላይ ስምንት ሀገር ዞርኩ በአንድ ዓመት እኛ ያለን የላቸውም በናተ አሁን ሱ ውስጥ አልገባም ጥልቅ ነው እሱ አልገባበትም ሁሉም ነገር አለን ሀሳባችን ከተስተካከለ አንድ እንጀራ ለሁለት በልተን አንድ ብርድ ልብስ ለሁለት ለብሰን እንደ ኢትዮጵያውያን እኮ በችግር ለመፋቀር ችግር የለብንም እኮ ቆሎ በልተን ለማደር ምንም እኮ ችግር የለብንም በናት ሰው ሲወድቅ እኔን ነው እኮ ምንለው በጣም ከባድ ነው እኔን ማለት በአፍቲሙ እየተደፋ ሰው እኔን የታቋለ ምን በወጣ አንተ ግንባር የሚላጠው እግር የሚሰበ ነው አየ ውስጥ ያለው እኔን ነው እኔ የመጣው በሚዲያ ነው ሁሉም የቴሌቪዥኑም ሬዲዮም ዩቲዩቡም መዋደድን መረዳዳትን መፋቀርን የአንተን ሃይማኖት ማክበርን እህትን መደገፍን በሀሳብ ደረጃ ከሞላው ቅድም ክፋት አሳየኝ ስለ አላሳየኝም ማለት እዚህ ውስጥ የነበረው ክፋት ሀሳብ ነበረ ክፋቱ ታስቦ ቤት ካቃጠለ በጎ ሀሳብ ታስቦ ቤት ይሰራል ውጥ ይወለዳል በጎ ሀሳብ ሲወለድ የኢትዮጵያ ችግር ይፈታል ግን አሁን አንድ ተግዳሮት መጣብን ምንድን ነው ሶሻል ሚዲያ ገንዘብ አመጣ ሶሻል ሚዲያ ችግሩ ምንድነው መክፈሉ ነው ገንዘብ ዶላር መክፈሉ ነው ጥፋቱ ዩቱበር ስትሆን ዶላር ይከፈላል ቲክቶከር ስትሆን አለው ገንዘብ ዶላር ላይ እየተገባ ገንዘብ ይገኛል ፌስቡክ ላይም ገንዘብ ይገኛል በሁለት መልኩ ወይ ተከታይ ታፈራና ተከታዮችን አዋጡልኝ ትላለ ገንዘብ ያዋጡልል ወይ ራሱ ሶሻል ሚዲያው ይከፍላል ገንዘብ መከፈል ሲጀምር ገንዘብ የክፋት ሁሉ ስር ነው ይላል መጽሐፍ ቅዱስ በቀላሉ ገንዘብ ለማግኘት የሰዎች አይምሮ በቀላሉ የሚያዳምጠው ጉዳይ አለ በጣም ተጎትጉቶ የሚያዳምጠው ጉዳይ አለ በጣም ተጎትጉቶ የሚያዳምጠው በጎ ነገር ነው ይቅርታ በጣም ያሳዝናል ስለዚህ ሰበር ዜና እንትን ብሄር ሊበላህ ነው እንትና ሊያቃጥልህ ነው የእንትና አርቲስት ቅሌት እንትና ከባሏ ተፋታ እንትና አገብታ እንትና ወልዳ ደግሞ ከመቸው አረገዘች የሚል ዜና አይዶኖ እንግዲህ በቃ ይስባል ቀልብ ቀልብ ይስባል ከዛ ያ ደግሞ ገንዘብ ያመጣል ሁለት ወር በጎ ሀሳብ ሰርቶ ሰውየው ብሩ ከቀነሰበት ጓደኛውን ሲ በጣም ገንዘብ እያገኘ ነው ምን ሰበር ዜና እየሰራ ፎቅ እያነደደ ኪሱ በዶላር እየሞላ ነው ስለዚህ ሰው ሁሉ ወደ ምን እየሄደ መጣ ወደ ሰበር ዜና አምኖበት እኳ ሳንቲሙ ነው አይገርምም የኢትዮጵያ መንቃት ያለበት ኔጌቲቭ ነገር እየሰሩ ሰዎች ገንዘብ ማግኘት ሲጀምሩ ከዳር እስከ ዳር በአጭር ዓመታት ውስጥ አገሪቱ ነደደች በሳት ነደደች ጥቂት ሰዎች ቤት ሰርተዋል የሚሊዮኖች ቤት ፈረሰ ጥቂት ሰዎች እህታቸውን አሜሪካ ልከዋል ብዙዎች እህታቸው ተደፈረች ጥቂት ሰዎች ጠግበው አድረዋል ብዙዎች በመጠለያ ካምፕ እነሱ አይደሉም ልጆቻቸው ተርበው ጡታቸው ደርቆ ማጥባት አልቻሉም በቃ በአጭር ጊዜ ነው ይሄ ሆኖ የዩቲዩብ የፌስቡክ የቲክቶክ ገንዘብ ወደ ኢትዮጵያ ከመጣ በኋላ አሁን በተቃራኒው ይው የዩቲዩብ የቲክቶክ የፌስቡክ ገንዘብ ኢትዮጵያን እንዳጠፋ ሁሉ ኢትዮጵያን እንዲያለማማድረግ ይቻላል እንዴት ዶንኪቲዩ ሁለት ሚሊዮን ሰባት ሚሊዮን አምስት ሚሊዮን ቪው ለእኛ ቀልድ ነው እንደ ቀልድ ቪዲዮ ሰርተን ሁለት ሚሊዮን አንድ ሚሊዮን እይታ እናገኛለን እንደ ቀልድ የበጎ አድራጎት ቪዲዮ ሰርተን በሚሊዮኖች የሚቆጠር ገንዘብ በበጎ አምተናል የተቃጠለው ቤተክርስቲያን በዩትዩብ ተሰርቷል የፈረሰው ጎጆ በዩትዩብ ተጠግኗል የታመመው ሰውዬ በዩትዩብ ታክም ወድኗል በሶስት ቀን ላይፍ ሶስት መቶ ሚሊየን ብር ተሰብስቧል በ ብር ተሰብስቧል ለአሜሪካ ላለው ገዳም ቀን ወደ አምስት ሚሊዮን ዶላር እስካሁን በዶንኪቲዩ ከ12 ሚሊዮን ዶላር በላይ በላይ ተሰብስቧል በብር ደረጃ ከአንድ ደረጃ ሁለት ቢሊዮን ቢሊየን ብር በላይ ለመጎረጉት ብሏል ይሄንን አደለም ምላሁን በዩቱብ አገር ጠገና ስል ይሄን እንዳይመስል ይሄ ምርቃቱ ምርቃቱ ገና ግር ኮኑ ታምር አሁን ሁሉም ዩቲበር ቪውን የሚፈልገዋል ብርን የሚፈልገዋል ጥበብ አለ ያን ጥበብ ከተማረ ቪው ማግኘት ይችላል ብር ማግኘት ይችላል ጎን ለጎን ግን የነፍስ መዳን ማግኘት ይችላል የሰው ቤት ሳያፈርስ የሰው ቤት ሳያስደፍር ስኬታ ይችላል ሀገሩ መጥቀም ይችላል በፈንድሬዚን ከዛስ አውሮፓውያን ሀብታም የሆኑት አሜሪካን ሀብታም የሆኑት እኛ ጋር መጥተው አፍሪካ የእኛን ወርቅና ዳይመንድ ዘርፈው ወስደው የአፍሪካውያን ጉልበት አስረው እንደ ውሻ በሰንሰረት አፍሪካውያን አስረው እንደ አያ በጅራፍ እየገረፉ የጥጥ ማሳቸውን አሳርሰው ነው ገንዘብ ገንዘብና በእኛ የሰው ኃይል አውሮፓውያን ሀብታም ሆነዋል አሁን ደግሞ እኛ በእነሱ ዶላር በእነሱ ፕላትፎርም አፍሪካን ኢትዮጵያን የምንቀይርበት ሰዓት አሁን ነው በዚህ ሴክተር ውስጥ ኦልሞስት 12 ዓመት ቆይቻለሁ እንደነገርኩ ሰባቱን አመት ኢንቨስት ያደረግኩትኝ ራሴ ላይ ማንም በማያቀኝ የኢትዮጵያ እንዴት ልበል የመጨረሻ ጠግ የሚባሉ ቦርደሮች ላይ ስልሳ ብር ሃምሳ ብር ከፍዬ ገስታውስ እያያስኩኝ ስልጠና ሰጥቻል። ማንም አያቅህም ሰንዳፋ ሶስት ዓመት ተኩል ሪሰርችና ትሬኒንግ ተቋም ውስጥ ነው የሰራው እና መስሪያ ቤቱ ከፍታ ላይ ነው ያለው እና የገርማል በሰርቪስ ነው የሚካሄደው እዛ ሰንዳፋ ከአዲስ አበባ ሰንዳፋ ከዛ ማታ እነሱ ሲመለሱ እኔ አልመለስም ሰፊ መቶ ሺህ ካሬ ትልቅ ኮምፓውንድ ነው ሪሰርችና ስልጠና ነው ዶርሞች አሉት እና ስምንት ሰው የሚይዝ አስር ሰው የሚይዝ ዶር ምናምን እኔ እዛው አድርና አንዷ ስምንት ሰው ወይ አስር ሰው የሚይዘው ዶርሙ ውስጥ ለብቻ እዛ ተራራ ላይ ቁጭ ብዬ አነባለሁ። እና አንዳንድ ጊዜ አብረው የሚሰሩ የሚያመኝም ይመስላቸዋል አንዳንድ ጊዜ ጥበቃዎቹ ስለሺ አለህ ግን ምናም ብለው ቼክ ያርጉኛል እየመጡ እግራ ይገባቸዋል ከአብሮኝ ከሚሰሩ ሰዎች ውጪ ምናልባት ማየው ጅቦች ያለው ማታ ተኩላዎች ይሯሯጣል ጥንቸሎች በጣም አሉ እና የጥንቸልና የተኩላን ሬስ ደግሞ ማየት እሶፋን ማሳልፈው እዛ ውስጥ ነው ሰንራይዝ እና ሰንሴታ ያለው እንደ በጣም ትንሽ አማረኝ ወደ ገጠር ወረድ ብዬ ቆንጆ ወፍራም ዳቦ ሚያክል እርጎ አለ እሱን ለመጠጣት ይ ዋስ ስታዲንግ ስታዲንግ ን ናት ኖ ኖዋ ኖስ ኢቨን አብረን የሚሰሩ እዛ ለምን እንደማደር አያቁ በስውር የማደግ ጥበብ ከእባብ ነው የምንማረው እባብ ሲያድግ እቤት ውስጥ ነው ኮሽ የለም በቃ ያድጋል አንተም ሰላማዊ ኑሮ ትኖራለ እሱም እያደገ ነው! እንዴት እንደገባ አታቅ እንዴት እያደገ እንደሆነ አታቅነው አልጋ ስር ተኝቷል አንተ አታውቅም እኛ ጥሩ ምናልባት ሃይላንድ ላይ ስላለን ብዙ እባብ አያስቸግረንም ሌሎች አለም ላይ ብትሄድ እንዴት የእባብ ሾዎች አሉ እንዴት ቤት ውስጥ ገብቶ ተኝቶ ረጅም ዓመት ኖሮ አድጎ ሰውን የሚበላ ኢማጅን በጣም ትልቅ ጥበብ ነው ከሱ የምንማረው ተሰውረ ደግ የወጣ ሰዓት ማንም አይቋቋመ ገብቷል አሁን እኔ ከልብስ ከቁሳቁስ ከምናምን እይታይን ከፍ አርጌ እንዳያደረገችኝ እናቴ ነች በቃ ምንድን ያለ አንዲት ትሸርት ነ ንጹ ነ በቃ በደንብ አርጋ ለበሰው ከዘስ አመዳም መሆን አይቻልም ቫዝሊን አለ በደንብ ተቀብተ ተሉለ ፀጉርን በደንብ አበጠር ምናምን ይ ከዘስ ያ ኮንፊደንስ በጣም ባላቸው ልጆች እንኳን መካከል ሲሆን እኔ የሊደርሽፕ ሮሉን መወስደው እንደም እኔን ነው መሆን የሚፈልጉት ነጋኮም ባዝሊ ያለው ገብቷል ያ ምንድነው ፈሳሽ ቅባቱን ያለው እኛ ቤት የተለየ ነገር ኳ አደለም ግን ዩሲ አይምሯችንን የሳለችበት መንገድ ድህነትንና ማጣትን ከኛ በላይ አላረገችው ከእግራችን በታች አረገችው ተረማመዱበት ነው ያለችው እና ምንድነው መሆን የምፈልገው ትለኛች እንደዚህ መሆን ትችላለህ ግን እኔ የለኝም ከፈለግ አንተ ተማር ጠንክር ራስን ቀይር ትሆነ አለ እንግዲህ ይሄ ሳይንጓ ሶ ሎንግ አይምሯችንን ዋይር እያደረገው ኦኬ ማጣቱ ችግር የለው እንት ማለቱ ችግር የለው እንደዛ እንድናንድ አድርጎናል እኔ አሁን ላይ እንደሁም በጣም ብዙ ፐርስፔክቲቮች ዲቨሎፕ እንዳደርግ እና አሁን ቻሌንጆች ሲያጋጥመኝ በዚህ ጆርኒ ውስጥ ተቋም ብዬ ከዛ ስራ ስወጣ እና የራሴ መንገድ ስጀምር ቀላል አልነበር ያን ሰዓት ላይ በተለይ 217 በነጮቹ በጣም ከባድ ጊዜ አሳልፍ በጣም ከባድ ጊዜ በህይወቴ በጣም ከባድ ጊዜ አየ በልጅነት የነኛን ጊዜ ማሳለፍ የዛን ሰዓት ጠቀመ ብቻይን ነው የምኖረው ከጥሩ ቤት የራስን ስራ ለመስራ ግዴታ ዝቅ ማለት ካለብ ዝቅ ትላለ ያን ሰዓት እዛ ዝቅ ስል አለመብላት ኖርማል ነበር ሊደርሺፕ እና ቪዥን ለማስተማር ከገርጄ አንዳንድ ጊዜ ሜክሲኮ ድረስ በግሬ ሄዳለሁ ቀኑ ሙሉ አስተምራለሁ በእግሬ ይመለሳለሁ ፕሮባብሊ እነሱ ከተማሩ በኋላ የሚገርም ዛሬ ሳልስ ያስተማረው ትምህርት እያሉ ምሳ እየበሉ ሊሆን ይችላል እኔ ግን ገብቼ ኩርምት ብዬ የምተኛው ኢኖ ምግብ በሚያስፈልገኝ ሰ መጽሐፍ ከፍታለሁ ነንስቶፕ መጽሐፍ አነባለሁ አንዳንድ ጊዜ የቤኪር የሚከፍለው እንኳን የማይኖርበት ጊዜ ይመጣል በጣም አስቸጋሪ ዘመን ሰርቫይቫል ኢሹም የሚሆንበት ማለት ነው እነኛን ጊዜዎች እንዴት አለፍካቸው ብትለይ ያኔ በምድረ በዳ አሰልጥኖኛል የዛን ጊዜ መሰልጠኔ ይህንን እንደማልፍ እርግጠኛ ነበርኩኝ የአሁኑ ጥያቄ የሰርቫይቫል ጥያቄ አይደለም የግሮዝ ጥያቄ ነው ያለ የዲቨሎመንት ጥያቄ ነው ያለ ሁልጊዜ ጥያቄዎቻችን ራሱ ግራጁዌት ማድረግ አለባቸው ሁልጊዜ ትላንት ባለቀስ ዛሬ ማልቀስ የለብኝ ይመጣል አሁን ላይ እንዴት ነው ስኬል ግሎባል የሆነ ኢምፓየር ክሬት ማድረግ ምችለው እንዴት ነው ሀገሬ ከዚህ አውጥቼ ቱ ኮንቲነንት ሌቨል እንዴት ነው አመጣት ዳስማ ሹ አሁን አዲስ የካልቸር ሪቮሉሽን መምጣት አለበት እየመጣንበት ያለው በተለይ ደግሞ ፎዘፓስ ሲግስቲ የርስ ከ1966 በኋላ ልክ ነው ብያላስ በጣም ሮንግ በሆነ መንገድ እየመጣን ነው ብያስባ እንደ አገር ትላንት ከቲም ጋር ይህንኑ ዲስከስ እያረኩኝ ነበረ ማለት አይ የምንፈራው አካል ያስፈልገናል እንደ ሀገር ምን መሰለ አሁን የትኛውም የኤሮፓ ሀገር ብትሄድ የስ ፕራይም ሚኒስተር አላቸው ፕሬዚዳንት አላቸው ግን ንጉስ ወይም ንግስት አላቸው ፖለቲካሊ ፓወር ላይኖራቸው ይችላል ግን አንተምተው አንቺምተይ ብለው ነውር ነው ብለው መቆጣት ማስተካከል ማረም የሚችሉባቸው ሂደው ሁሉም እንደ ልጅ የሚሆኑበት ፕራይም ሚኒስተርም ቢሆን ፕሬዚዳንትም ቢሆን ምንም ቢሆን ሂዶ ዝቅ የሚልበት ዩ ንጉሱ በየትኛውም ስርዓት ውስጥ እዚህም ሀገር ሌላም ሀገር የራሱ ጥሩ ጎና አለው ደግሞ የተሳሳተበት ደካማ ጎና አለው ንጉሱ የነበረን የፎሬን ሪሌሽን የዲፕሎማሲ አቅም የኢኮኖሚ ጥንካሬ ከሌሎች ሀገራትና ከቀጠናው ጋር ያለን ትስስርን ስትመለከተው ንጉሱ የሆነ ሌቭል ስኬል አፕ ነበረ ይኖ ዋይት ውስጥ እኮ ውጭ ወታችሁ ከፕሬዚዳንቱ ጨምሮ ካልሰገዳችሁ አልመጣም ያሉ ሰው ናቸው ዋይት ውስ ማለት እኔ አሁን መስገዳቸውና ዝቅ ብለው እንግዳ መቀበላቸዋል ቁም ነገር ውሱ አይደለም የዛን ጊዜ ጥቁር ምን ነበረ ነው ጥቁር እንደ አፈርና እንደ ድንጋይ በሚታይበት ዘመን ነጭ ዝቅ ብሎ ከተቀበላቸው ሳምንግ ማለት ዊ ቱ አንደርስታንድ የፈለገ ኢንተርናል ኢሹ ቢኖረንም ያንን የነበረንን ከለር ግን ማጣት ከዛ ለንጉሱ ብቻ ሳይሆን በንጉሱ በኩል ለሀገሪቷ የነበራቸው እሳቤ ምልከታ ተልቅ ነበር መቶ የሆነ ስርዓት በዛች ዋገን ከቤተ መንግስት እየጎተተ አቅሏቸው አዋርዷቸው ሲያስወጣቸው አብሮ የተገፈፈው የአገሪቷ ዲግኒቲ ነው ከዛ ጊዜ በኋላ ቻ ሀገር ተከብረ አታቅም የባሰ መቀመቅ ውስጥ እየወረድን ያለ ነው ዩሲ አንዱ ይሄ ትውልድ መስተካከል ያለበት መሪውን ማክበር አለበት ሳምቴንልስ ምናልባት አሁንም ሌላ ጦርነት ያስነሳብኛል አቋል ቢካዝ ፖለቲከኛ የሚያደረጉኝ መሪ አክብር ስል የእንትና ካሬነ መሰለኝ ይልሃል አይደለም መሪ ካላከበር አገር አይከበር አዘንዶፍ ዘዴ መሪው ነው አገሬቷን የሚወክለው መሪው ከተሳቀበት ሀገር ይሳቅበሃል ወደንም ጠላን በአንድ ሰው ነው የምንወከለው መሪን ሪስፔክት ካላረግ አንተም ሪስፔክት አትደረግም እመነኝ ወድቀናል አሁን ያለን ኢኮኖሚ ያለን የዲፕሎማሲ አቅም ያለን የፎሬን ሪሌሽን ያለን የቀጠናዊ ኢምፓክት ድሮ ድሮ እኮ ኢትዮጵያ ካለች እንደራደራለን ይላሉ ሌሎች ሀገራት አሁን እኮ ኢትዮጵያ ካለች አንደራደርም ነው የሚሉት ወይ ለምንድን ነው እኛ በጀምር ነው ቤት እኮ ነው አሁን ላይ እኛ መናገር እንኳን ያልቻል ነው አፍሪካ ዩኒየን ሂድና እይ እዛ መስሪያ ቤት ውስጥ ወይ ጥበቃ ነው ወይ ኬተሪንግ ሰርቪስ ውስጥ ምግብ ሲያስተናግድ ነው የምታየው ወይ ጽዳት ነው የእኛ ልጆች በክለርክ ሰራተኛ ነው ኮታውን ሞልተው የትኛው ኮሚሽነር አይተታቃለ አፍሪካ ዩኒየን ኢትዮጵያ እኛው በጀመር ነው ቤት አሜሪካ ዩናይትድ ኔሽን ላይ በደንብ ኢንፍሉዌንስ የምታደረገው እኮ ቢካዝ እሷ ያስጀመረችውና እሷ 60 ፐርሰንት ፈንድ ስለምታደረገው ስለዚህ ኢንተረስታቸውን ያስጠብቃል የእኛ ልጆች ለምንድን ነው አቅም አተው ነው እዚሁ አዲስ አበባ ምድራችን ሆኖ ስንት ወጣት ገብቶ በነፃነት አይቶ ጎብኝቶ መግባት ሲ ኢትዮጵያ ሲሆን ለምን ሌላ አይነት እይታ ፍተሻው ሌላ ምኑ ሌላ ማስተናገዱ ሌላ እኔ በጣም ፓንአፍሪካኒስት ነኝ ግን በሀገሬ አልደራደርም ፕላስ ደግሞ ያበረከትነውን ተጽዕኖና መልካም ነገር እንዲያቀሉብኝም አልፈቅድም አልፈቅድም የትኛው መሪ ደካማ ቢሆንም በሀገር ጉዳይም ሮንግ ነገር ቢሰራም በአፍሪካ ጉዳይ አንዳቸውም የነበሩት መሪዎች ወደኋላ ብለው አያቁም እነሱ በባህርነት ማቅ ለብሰው እዛ ሲማገዱ እኮ እኛ ለእነሱ ብለን ስለ ማን ራይት ስንከራከር ነበር በማናቀው አገር ኢንዶኔዥያ ላይ 1958 የአፍሪካን ኤዥያ ስብሰባ ሲደረግ እኔ በአካል ይጄ ነው እዛ ያየውቲ በአንዱ የሚባል ክፍል ሀገር ውስጥ ኢንዶኔዥያ ውስጥ ነው መለህ ስድስት የአፍሪካ ሀገሮች አምስት የአፍሪካ ሀገሮች ነው የተሳተፉት ሌሎቹ በእንግሊዝና በፈረንሳይ ብለሲንግ ስር ነው የሄዱት እነ ግብፅ ምናምን እኛ ኮ ራሳችን እንወክለን ሄድ ነው ይሁል እዛ ስትገባ ገና ኢትዮጵያ ኮንክ ሽልማት ይሰጣል ስጦታ የእኛ ባንዲራ ማካከል ላይ ነው ያለው በአንዱ ብላው ገብተው ቼክ ያርጉት አፍሪካን ኤዥያን ኮንፍራንስ አብዛኛው የአፍሪካ ሀገር ነፃ የወጣው ከ1964 በኋላ ነው እኛ ኮነን ማን ራይትን የዓለም የስራና የሰራተኞች ማህበር አይሎ ኢንተርናሽናል ሌበር ኦርጋናይዜሽን 1919 ሲመሰረት እኛ ነበርን 223 ኢትዮጵያ መጣ ነው 100 ዓመት ሆኖታል አሁን እዚህ ሀገር ለምንድ ነው የስራ እዚህ ሀገር የሚበዛው 29 አካባቢ የዩናይትድ ኔሽን ኤጀንሲዎች እዚህ ከተማ ውስጥ አሉ ራይናው ነው ምልክ ገብተው ጎግል ያርቁ 29 የዩናይትድ ኔሽን ኤጀንሲዎች ባሉበት ሀገር ለምንድነው የኛ ወጣቶች ገብተው እዛ ውስጥ ማይሳተፉት ምንድን ነው እኛ ከማናንሰን ነው ለምንድን ነው ኢትዮጵያ ላይ ነገሮች የሚገኑባት እች ሀገር ለዓለም እድገት ለዓለም ስልጣኔ ለዓለም ለውጥ ሰላም አላደረገችም አላረገችም የመጀመሪያው የዩናይትድ ኔሽን ከተመሰረተ የመጀመሪያው ፒስ ኪፒንግ ሚሽን ይሄ የሰላም አስከባሪ የሚባል የመጀመሪያው የኮሪያ ጦርነት ላይ የእኛንን ላክ ነው እኛ በመሰረት ነው መቤ 19 ኮ አ ናይትድ ኔሽንስ ሲቋቋም እኛ ነበርን ሌሎች የሉም ከዚ በፊት ኔሽንስ ሲቋቋም እኛ ነበርን ማን ነበረ አሁን ሁሉም እኛን ባይ አድርጎ እኛን የሚወጋበት ምን ምክንያት አለው ይሄ ወጣት በቲክቶክ ብቻ ሀገር አይመሰርትም? አይመሰረት ስለዚህ አሁን ወገብን ማሰሪ ያስፈልጋል ኮንተንት ፉል መሆነ ያስፈልጋል ስለ አለም ኢኮኖሚ ማወቅ ያስፈልጋል ስለ አለም ጂኦፖለቲክስ ጉዳይ ማወቅ ማንበብ መዘጋጀት ያስፈልጋል ይሁል እቺ የፈረካከሰች አገር ፌልድ ስቴት የተባለች ሶማሊያ እያበጠረችን ነው እሳት የላሱ ወጣት ዲፕሎማቶች አሏት ፌልድ ስቴት ነው ያልኩ ብራዘር ፌልድ ስቴት ሁና እንዴት እቺ አገር እኛን አሰቃየች አሁን ቅርብ ቀን የአፍሪካ ጣሊያን ኮንፍራንስ ነበር እዛ ጣሊያን ውስጥ 54 የአፍሪካ ሀገሮች ሄደዋል ገስዋት የሶማሊያው ፕሬዚዳንት ሳይድ ኢቨንት ለብቻ አዘጋጀ ከዛ ኢትዮጵያ እንዴት ወደብ ጠየቀች የሚለውን ነገር ኤክስፕሌን እያደረገ ነበር ከዛስ ምን ነበር ሲል የነበረው ኢትዮጵያ ኢዝና ኢኮኖሚካል ፖዚሽን ቱ ቢልድ ፖርት ነው ያለው ዋይ እሱ ማን ነው እኛ አይደለን እንደ ጦር ሰተ አልሻባብን ዝም ያስባልንለት ስለዚህ ወጣቱ ግን አያቅም ኢቭን ኮንፍራንስ እየተካሄደ እንደሆነ አያቅም አፍሪካ ዩኒየን ስብሰባ ተካሂዶ በማግስቱ ኬንያ ውስጥ ያሉ ወጣቶች አርቲክል ጽፎ ፖስት ያደረጋሉ እኛ ኢን መግባታቸውን አናቅ መውጣታቸውን አናቅ በጣም ነው የሚያሳዝነ ስለዚህ ይሄ ቁጭት ነው ይሄ ብሶት ነው እኔ እንደዚህ ችየውም አደለም ችየውም አይደለም ኦነስትሊ ብዙ መማር ብዙ ማጥናት ብዙ መታጠቅ አለብኝ